እንዴት ናችሁ? ኢንፎፎር ኢትዮ ዩቲዩብ ቻናል ተከታዮች፣ በዛሬ ክፍል የዲሽ ስራ ማውቅ ይፈልጋሉ ወይ በሚል ርዕስ ለእናንተ አዘጋጅቻለሁ። የዲሽ ስራ በጣም ቀላል ነው፣ በጣም ጠቃሚ ነው። ዲሽ እንዴት እንገጥማለን፣ ቤታችን ዲሽ ኮንፊግሬሽኑን እንዴት እናስተካክላለን በሚል ነው። ሁለት ነገር ነው በዚህ ክፍል ያለው። መጀመሪያ ክፍል ላይ ቲዮሪውና ገጠማን አሳያችኋለሁ። ክፍል ሁለት ላይ ደግሞ እንዴት ሪሲቨራችን ኮንፊግር እናደርጋለን በሚል ርዕስ አሳያችኋለሁ። ፔጃችን ኢንፎፎር ኢትዮ የሚል ዩቲዩብ ቻናል ሰብስክራይብ፣ ላይክ፣ ሼር፣ ኮመንት አርጉ። ዲሽ ከሱቅ ገዝተን ስንመጣ እነዚህ ነገሮችን እናገኛለን ማለት ነው። የመጀመሪያው ምንድን ነው? ሳን የራሱ ነው። ይሄ ሳን ነው። ሁለተኛ ምንድን ነው? ይሄ ደግሞ ሳኑን የሚሸከም ነው። እነ ሊቢን የሚሸከም ወይም ጫፏን የሚሸከም ነው። ሶስተኛ ጫፏ ነች። አራተኛ ደግሞ ይሄንን መሬት ላይ ኮንፊገር የምናደርግበት ፓርት ነው። አምስተኛ ደግሞ ምንድን ነው? ብሎኖች ናቸው ማለት ነው። እነዚህ ነገሮች ናቸው። እንደገና ልንገራችሁ፣ አንደኛ ዲሽ ነው። ሁለተኛ ዲሽ ተሸካሚ ነው። ሶስተኛ ኤንኤልቢ ወይም ጫፍ ተሸካሚ ነው። የሳተላይት ጫፏን የሚሸከም ነው። አራተኛ ሳተላይት ራሷ ነች። ሳተላይት ወይም ኤንኤልቢ የምትባል ነች። አምስተኛ መሬት ላይ የምንተክለው የመሬት ላይ የሚቆም ቋሚ ነው። ስድስተኛ ብሎኖቹ ናቸው ማለት ነው። እነዚህ ነገሮች ነው እንግዲህ በዋናነት የምንመለከተው በዛሬ ክፍል እና ብሎኖቹን ስናይ ደግሞ ምንድን ነው የመጀመሪያው አንደኛ ብሎኖች አሉ። እነዚህ ጫፋቸው ይሄን የሚመስል አጫጭር አጠር አጠር ያሉ፣ ከዛ ደግሞ ትንሽ ከፍ የሚሉት አሉ። ቱ ኤ ብለን እንጠራቸዋለን። ከዛ ደግሞ ስሪ ብለን ሶስተኛ ላይ ያሉት ምንድን ናቸው? ከእነርሱ ትንሽ የረዘም ያሉት ጫፎች ናቸው። ሌላ ደግሞ እነዚህ ጫፍ አይነት እነዚህ እንግዲህ የተለያየ ጫፍ ስታይሎች መጨረሻ ለምንድን ነው ትልቁ አለ ሎክ የሚያደርግ ይሄን የሚያክል አለ። ስለዚህ እነዚህን ራሱ ማኑዋል አለ። ያ ማኑዋል እያያችሁ መግጠም ትችላላችሁ ማለት ነው። ገጥማችሁ ከጨረሳችሁ በኋላ እንግዲህ መሬት ላይ እችን ቅድም ያየናትና ተጨማሪ ካለ ተጨማሪ ማጠናከሪያ በዚህ መልክ እንመታለን። ከዛ በኋላ መሬት ላይ የምንቀሳቀስ ሴቲንግ አለች። ወዴት? ወደ ላይና ወደ ታች እንደፈለግ ነው ማንቀሳቀስ የምንችልበት ሴቲንግ አለ። ይህን ሴት እንይዛለን እዚች ላይ ያለውን። ይሄ በዚህ መልክ ዲሽ እንግዲህ ያ ማኑዋል ነው አይተን ኮንፊገር ካደረግን በኋላ ይህን ይመስላል። ከዛ በኋላ ምን እናደርጋለን? ዲሹን ሲንተክል እንግዲህ በዋናነት አቅጣጫውን ካወቅን እዚህ ላይ ዌስት አለ፣ ኢስት አለ፣ ኖርዝ እና ሳውዝ አለ። አራት አቅጣጫዎች አሉ። እንግዲህ ናይል ሳይት ሲሆን የራሱ የሚደረግ በዚህ አቅጣጫ ነው እንግዲህ ናይል ሳይት ኮንፊገር የሚደረገው። ግን በዋናነት ናይል ሳይት ኮንፊገር በምናደርግበት ጊዜ በኢትዮጵያ ውስጥ ከሆናችሁ በቀላሉ ብዙዎቻችን ናይል ሳይት ምንድን ነው የምንጠቀመው። ስለዚህ የሌሎችን ናይል ሳይት ያለበትን አቅጣጫ በቀላሉ ከአጠገባቸው ወይም ከሩቅ የሚታያችሁ ከሆነ የሌላ ሰው ዲሽ ያን አቅጣጫ አይታችሁ መጀመሪያ ማሰር ትችላላችሁ። ከዛ በኋላ ወደ ሚቀጥለው ስቴፕ ይሄዳል ማለት ነው። ባይ ዲፎልት በዚህ መልክ አሰራችሁ በኋላ የራሳችሁን ቻናል ኤግዛክትሊ ለማግኘት ምን እናደርጋለን? እችን ጫፍ ወስደን ከሪሲቨር ጋር እንገጥማለን። በዚህ መልክ የሪሲቨር ከኋላ በኩል ጫፍ አለ፣ ሪሲቨር ኬብል የሚቀበል በዚህ ኬብል እንገጥማለን። ከዛ በኋላ አንደኛውን ጫፍ ደግሞ ወስደን እዚች ላይ ሳተላይት ፋይንደር ነው እንግዲህ። እቺ ሳተላይት ፋይንደር የትም ኤሌክትሮኒክስ ሱቅ ወይም የቴሌቪዥን መሸጫ ሱቅ ላይ ማግኘት እንችላለን። ዲሽ ኤንኤልቢ አለች። እቺ ኤንኤልቢ ጫፍ ነች። ያቺ ጫፍ እችኛውን በጫፍ ላይ ሰክተን ከዛ እቺ ኬብል በዚህ መልክ ወስደን እዚህ ላይ እንገጥማለን። ከሪሲቨር ከዚህ የሚመጣውን ወስደን እዚህ ላይ እንገጥማለን። ከዛ በኋላ ሪሲቨሩን ፓወር ኦን እናደርጋለን ማለት ነው። የሪሲቨር ፓወር እዚች ጋር አለ። የሪሲቨር ፓወር ኦን እናደርጋለን። ከዛ በኋላ እዚህ ላይ ምንድነው ፓወር ኦን ስናደርግ ድምጽ አለ። ድምጽ ከሌለ ግን ይሄንን ወደ ፓወር እንሰጣለን ማለት ነው። የዚህ ፓወር የሚለካው በዴሲቤል ነው። ዴሲቤል እንግዲህ የሲግናል ስትሬንግዝ መለኪያ ነው። ይሄንን በምንጨምርበት ጊዜ እዚህ ላይ ይታያቸዋል። እዚህ ዜሮ ላይ ነው ያለው፣ እስከ 10 ድረስ ይመጣል ማለት ነው። ግን እኛ በዚህ ላይ በዜሮ ላይ ሲሆን ምንም ድምጽ ካልሰጠን እስከ አራት ቁጥር ወይም እስከ 5 ቁጥር ድረስ ስናስጠጋዎችን ስናሽከረክር ወደ አራት ወይም ወደ አምስት ይመጣል። እችኛው ኒድል ወይም መርፌዋ ወደ አምስት ትመጣለች። ከዛ በኋላ የሆነ ድምጽ ይሰማል። ከዛ በኋላ ዲሹን በምናሽከረክርበት ጊዜ ኦኬ፣ ይሄንን ዲሽ አቅጣጫውን ከፍና ዝቅ በምናደርግበት ጊዜ ሲግናሉ በዚህ ሲመጣ የሲግናል ስትሬንግስ በዴሲቤል ወደዚህ ስለሚገባ ከዛ በኋላ ይሄኛው ሲግናል አቅጣጫ ትክክለኛ አቅጣጫ ካገኘን
ወዴት ይመጣል? ወደዚህ እስከ 10 ድረስ ያድጋል ማለት ነው። መርፌዋ እስከ 10 ድረስ ትመጣለች። ከዛ 10 ላይ ከደረሰ ምንድነው ሲግናሉ ስትሮንግ ነው ማለት ነው። እዛች ቦታ ላይ ምናረጋለን? ሎክ እናረጋለን ማለት ነው። እዚች ያለች ማሰሪያው አለች፣ እቺኛውን ሎክ አርገን ዝለ ማጠንከር አለብን። ከዛ ከጠነከረ በኋላ እንግዲህ ኤግዛክትሊ እሷ ቦታ ነች ማለት ነው፣ ትክክለኛ የሳተላይት አቅጣጫዋ። ስለዚህ እሷን አግኝተናል። ቀጥሎ ምናረጋለን? እቺን በጣም እንዳይንቀሳቀስ ሎክ እናረጋለን፣ እናጠናክራለን። ከዛ በኋላ ክፍል 2 እንመለከታለን። ክፍል 2 ላይ ምንድነው ኦሬዲ ያኛው ስራ ጨርሰናል። ያኛው ስራ ስለጨረስን በክፍል 2 ምንድነው በሪሲቨር ቻናሎችን እንዴት እንሞላለን የሚል እዚህ ላይ ሳተላይት ሜኒ ውስጥ ስንገባ ሜኒ ውስጥ እንግዲህ የምናገኘው ምንድነው ናይል ሳት ነው። ኦል ሰርች የሚል አለ። ኦል ሰርች ውስጥ ይሄንን ስናልፍ ክሊክ ኦል ሰርች የሚለውን ክሊክ እናደርጋለን፣ ወይም ክሊክ ማለት ፕሬስ እናደርጋለን። ከዛ ኦል ከዛ ኢዲት ሳተላይት ኢዲት የምላለ ሳተላይት ኢዲት ውስጥ እንግዲህ ስንገባ እዚህ ላይ ምንድነው ናይል ሳት አለ፣ ዩኒቨርሳል እዚህ ላይ ፍሪኩዌንሲ አለ። እያንዳንዱ ሳተላይት ሌላ ሳተላይት መጨመር ከፈለግን ግን እኛ የምንፈልገው ናይል ሳት ስለሆነ የናይል ሳት ፍሪኩዌንሲ ኤቭሪቲንግ እዚህ ላይ ራሱ